ሰላም ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ አለሁላችሁ፣ እግዚአብሔር ይመስገን። ይሁን ዛሬ እንግዲህ የምናየው በቻናላችን ላይ ዎች ታይማችንን እንዴት እንደምንጨምር የሚያሳይ አንድ ዘዴ አለ ማለት ነው። እሱን አሳያችኋለሁ ማለት ነው። ይህ ምንድነው? አሁን ለምሳሌ በቻናላችን ላይ በአንድ ኢሜል ሳይን አውት ሳንል በአንድ ኢሜል ላይ በምናጫውትበት ጊዜ ቀይ መስመር ያደርጋል። አንድ ቪዲዮ በፕሌሊስት ሊሆን ይችላል ወይ በኢንዲቪጁዋል በአንድ አንድ ብቻ በምናጫውትበት ጊዜ ቀይ መስመሮችን ያረግበታል ማለት ነው። ራሳችን ሰልፍ ፕሌሊስት በምናጫውትበት ጊዜ ማለት ነው። ነገር ግን አሁን የማሳያችሁ ምንድነው ያን ቀዩ መስመር እንዴት ማጥፋት እንደምንችል ነው ማሳያችሁ ማለት ነው። ይሄ እንግዲህ ለእይታ ሰዓታችሁ ዎች ታይማችሁ በጣም ጠቃሚ ነው ማለት ነው። አሁን ለምሳሌ እንደምታዩት ወደ ታይ ዝቅ ብላችሁ ማየት ትችላላችሁ ማለት ነው። ያው እዚህ ጋር እንደምታዩት ቀይ ያለ ማለት ነው። በራሴ ያጫውትኩት ነው ማለት ነው። ያው ኤግዛምፕል ለእናንተ ለማሳየት ያክል ማለት ነው። እና ይሄ ቀይ ተደርጓል። ድጋሚ ያንን ቪዲዮ ባጫውታ አይቆጥርም። አንድ ጊዜ ቀይ መስመር አድርጎበታል። የአንድ ቪዲዮ እስከሄደበት ድረስ ቀይ መስመር ያደርጋል ማለት ነው። ያንን እንዴት አድርገን ቀዩ መስመር ማጥፋት እንደምንችል ሳይን አውት ሳንል በራሱ ላይ እንዴት ማጥፋት እንደምንችል አሁን አሳያችኋለሁ ማለት ነው። እሺ፣ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ የኔ ስም ባስሌል ይባላል። የቻናሉ ስም ደግሞ ባሳፕ ቲቪ ይባላል ማለት ነው። በቻናሌ ላይ የተለያዩ የዩቱብ ኮርሶችን አስተምራለሁ፣ እንዲሁም የኦንላይን ስራዎችን አስተምራለሁ ማለት ነው። እንግዲህ በፕሌሊስት ዘርዝር ያለው ፕሌሊስት የሚለውን ነታችሁ የፈለጋችሁትን አይነት ትምህርቶችን መማር ትችላላችሁ ማለት ነው። እሺ፣ ምንም እናደርገው መጀመሪያ በዚህ በጎን የተዘረዘሩ አሉ ሆም ትሬዲንግ ሰብስክራይብ ምናምን ብሎ በተዘረዘሩት ውስጥ ምን እናደርጋለን? እዚህ ጋር ሂስትሪ የምትላለች ሂስትሪ የምትለዋን አንድ ይነካታለን ማለት ነው። እሺ ተመልካቾች፣ ያው እንግዲህ እንደምታዩት እዚህ ጋር ሂስትሪ የሚለውን ነክቸዋለሁ ማለት ነው። እዚህ ጋር እኔ ከዚህ በፊት ያየኋቸውን እንዲሁም ሰርች ያደረግኳቸውን ነገሮች ሁሉ እዚህ ጋር ያመጣልኛል ማለት ነው። እንግዲህ አሁን ይህን ነው ማጥፋት የምንችለው ማለት ነው። አያችሁ፣ እዚህ ጋር ከዚህ በፊት እንትን ያልኳቸው እነዚህ ማለት ነው። ቻናሌን ባሳፕ ቲዩብ ምናምን ብዬ በራሴ ላይ ሰርች አድርጌ ያለው እይታ አይቼበታለሁ። አሁን ክሊር አድርጌ ደግሜ ቪዲዮን ባጫውትበት ንጹህ ይሆናል ማለት ነው። ሰዓቱም ይጨምራል ማለት ነው። ምንድነው የምናደርገው? እዚህ ጋር ዎች ስትሪ ይላል። ዎች ስትሪ ማለት ዎች ታይም ማለት ነው። ዎች ታይም ያጫወትንበትን እሱ ላይ ክሊክ እናደርጋለን። ከዛን እዚህ ጋር ክሊር ኦል ዎች ስትሪ የሚለውን አንዴ እነካለን ማለት ነው። እሺ ተመልካቾቼ፣ እንግዲህ ያው እንደዚህ ካደረግነው በኋላ እዚህ ጋር ክሊክ ዎች ስትሪ የሚለውን አንዴ እንነካለን ማለት ነው። እሺ ተመልካቾች እንግዲህ አይታችሁታል፣ እዚህ ጋር ጠፍቷል ማለት ነው። እስቲ ተመልሰን ወደ ቻናላችን እንሂድና ምንም እንደሚፈጠር እናያለን። አንዴ ወደ ኋላ እንሂድ። እሺ ተመልካቾች፣ ያው እንግዲህ እንደምታዩት ክሊር ሆኗል ማለት ነው። እስቲ ዝቅ ብለን ቼክ እናደርጋቸዋለን። አይታችሁታል፣ ንጹህ ነው በቃ፣ ምንም ቀይ መስመር የለውም ማለት ነው። አይታችሁታል፣ በቃ ምንም ነገር የለውም ማለት ነው። ጠፍቷል ማለት ነው። እዚህ ጋር የምታያቸው ነገሮች ቀይ የነበረው ጠፍቷል ማለት ነው። በጣም ደስ ይላል። ድጋሚ ደግሞ እዛው ላይ እስቲ ሂድ ሂስትሪ የሚላለ ሂስትሪ የሚለው ላይ ደግሞ እንሂድና ደግሞ ቅድም ዎች ነበር ያደረግነው ዎች ሂስትሪ ነበር ያጠፋ ነው። አሁን ደግሞ ምን እናደርጋለን? ሰርች ሂስትሪ የሚለውን እናጥፈዋለን። ከዚህ በፊት ሰርች ያደረግናቸው ነገሮች እናጥፋቸዋለን ማለት ነው። ለምሳሌ ሰርች ሂስትሪ የሚለውን አንዴ ትነኩታላችሁ ማለት ነው። ከዛም በኋላ ያጠነጥነውና ከዚህ በፊት ሰርች ያደርጋቸው ያመጣቸዋቸውን ነገሮች እዚህ ጋር በሊስት አድርጎ ያመጣልናል ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት ከዚህ በፊት ሰርች ሂስትሪን እንደዚህ አድርጎ አምጥቶልኛል ማለት ነው። ብዙ ሰርች ያደረኳቸው ነበሩ፣ እነሱን አሁን እንግዲህ እዚህ ጋር አምጥቶልኛል ማለት ነው። ከዚህ በፊት እናንተ ለምሳሌ የሆነ ነገር ፈልጋችሁ በዩቱብ ለማየት ሰርች በምታደርጉ ጊዜ ዩቱብ ሴቭ ያደርጓል። ሴቭ ያደረገው እናገኛለን፣ ሂስትሪ ውስጥ እንገባና ከዛ እንደገና ደግሞ ሰርች ሂስትሪ የሚለውን ቲክ አድርገን ራሱ ሎድ አድርጎ እንደዚህ ያመጣልና ማለት ነው። ከዛም በኋላ እነዚህንም ማጥፋት እንችላለን። ከፈለገ ክሊር ታደረጉታላችሁ። እዚህ ክሊር ሰርች ሂስትሪ የሚለውን ስታደረጉት ያጠፋዋል ማለት ነው። ከዛ ከፈለጋችሁ ሪፍሬሽ ብታደርጉት ይሄ ነገር ይጠፋል ማለት ነው። ሪፍሬሽ እናድርገው። ያው እንግዲህ ተመልካቾች እንደምታዩት ጠፍቷል ማለት ነው። ምንም ነገር የለም፣ ሰርች ሂስትሪም ጠፍቷል ማለት ነው። ሌላው ደግሞ ላሳያችሁ የምፈልገው ኮመንትም አለ። ኮመንት በጣም ደስ የሚል ነገር ነው። ሂስትሪ ላይ ስገቡ ብዙ ነገሮች አሉት። ዎች ሂስትሪ፣ ሰርች ሂስትሪ፣ እንደገና ኮመንት። ከዚህ በፊት የረሳ ነው ሊሆን ይችላል ሰው አካውንት ላይ ሰው ቻናል ላይ ሄደን ኮመንት ያደረግናቸውን እንግዲህ ያመጣልናል። ይኸው እዚህ ጋር ኮመንትስ የሚለውን እንነካዋለን፣ ከዛን ያመጣልናል ማለት ነው። በጣም ይሄ አሪፍ የሆነ መንገድ ነው ማለት ነው። በተለይ ሰዓታችን የዩቱብ ሰዓታችንን ለመጨመር ዎች ስትሪ የሚለውን አጥፍተ ነው ድጋሚ በዛኛው አካውንት በሌላ አካውንት ማለት ነው የገባንበትን ሰርች ስትሪ አጥፍተን ድጋሚ ብናጫወትበት ሰዓት የመጨመር አቅም አለው ማለት ነው። አይታችሁታል። እዚህ ጋር አሁን ለምሳሌ ህልም ነው ህልም ድሪም ይባላል።
እዚህ ላይ ሄጂ ምን አርጋለሁ ማለት ኮሚት ጽፋለሁ ማለት ነው። እዚህ ጋር የተለያየ ኮሚት ጻፍኳቸዋለሁ እነሱን እንግዲህ አምጥቶልኛል ማለት ነው። ከፈለኩኝ እዚህ ጋር ክሊር አረጋለሁ። ክሊር ሳረጋው ክሊር ይሆናል። እኔ ግን አላጠፋም ምክንያቱም እነዛን ሰዎች የኔ ኮሚት ሰፖርት ያረጋቸዋል ይደግፋቸው ስለሚችል እኔ አላጠፋም ማለት ነው። እንደገና ደግሞ ላይቭ ቻት ላይ ማለት ኮሚኒቲ ላይ ጻፋችሁት ነገር ምን አንዳለ ያጠፋላችኋል ማለት ነው። አይ ቪዲዮን እንደምትወዱት ተስፋ አረጋለሁ ማለት ነው። እንግዲህ ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። በቻናሌ ላይ የተለያዩ የዩቲዩብ ኦንላይን ሜክ መን የምታደርጉባቸው እንዲሁም ደግሞ ዩቲዩብ ሰዓታችሁ ዋች ታይማችሁ ኢንክሪዝ የምታደርጉበትን መንገዶች ሁሉ ያለፉ ቪዲዮዎችን አለ ማለት ነው። ገብታችሁ ማየት ትችላላችሁ ማለት ነው። እኔ አብራችሁ የነበርኩኝ ባስሌ ነኝ። ቻናሉን ባሳብ ቲቪ ይባላል ማለት ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ። ቻው። Thank you.